لنكنس عنجلم لنجمر عنجلم ما كنسنا ما جمر بمانجلو قدائي لأي يالن تلان ناكلو عمسكنو اسوان قدسو ما كنسنو قداسي ماريام ما جرشاو لأي إن ماريام قداسي بوستايزو كمي قدس كاهم ماريام كمي قدسات هين سلو لراسي قدسات يسمو تمولو منيلان ويكبران منجي كبرنا منو اسوان اجزابير عند كزي آقرواتان زفانو آدرواتان إنيا إلمان ناكو دنگل ماريام بچا إلمان تاكو بزو نگر آلن نارو سلذي كبرنا ممي تاكشي هون آمين يغلطو ملد ودلزي قبائي كمان تاتي بفيت من دن نو ماسكرات فوبية ساسل زمنو زمنة تنساري نو كرستوس كموت تنسوان بطالة خيلنا بطالة سلطان إيان مننا وجبت زمن نو بزي زمن يكرستوسن كموت من نسات سنناس بهلنا كرستوس كل كزي يمني متعو ودر عجا دار الشاي للو يجزامي هي بيكرتانا يجزامي بفكرنو يكرستنا ترقمون كرستنا مردات مالك اجزامي هي بيكرن دالر مامنو ايه بيت ينفوج يتاركان بيت عدلنو እግዚአብሔር ይድር ያለን የበደለኞች ስብስብ ነው። ሁላችንም ወደ ቤት ተገባነው በእግዚአብሔር ቸርነት በእግዚአብሔር ይቅርታ በእግዚአብሔር ምሕረት። ቅዱስ ዮሐንስ አፈወርቅ እንዳለው እዛ ኃጢአተኞች ናቸው ብለን መፍረድ የለብንም በማንም ላይ። የእግዚአብሔር ፍርድ ከመጣ እዛ ያሉት ጠፍተውኛ ምን ተርፍ እንዳይመስላችሁ ነው። ሁላችንን ያኖረን የእግዚአብሔር ቸርነት ነው። ስለዚህ ጥልቅ ፍቅር በዚህ ካባ ውቅያኖስን መሸፈን አልችልም። የእግዚአብሔር ቸርነት የእግዚአብሔር ይቅርታ ግን ከውቅያኖስ የሰፋውን የሰውን በደል ሁሉ ሸፍኖት ይኖራል። እና እግዚአብሔር ወደ ቤቱ ከመምጣታችን በፊት ዓለማችን ያጣችሁን በጨዋነት ብቻ የጎበጠችበትን ነገር ልናስተካክል እንደሚገባ ይነግረናል። ይሄውም ምንድነው? ሰዎች በምድር ላይ ሲኖሩ የይቅርታ ሰዎች እንዲሆኑ እስቲ ይቅርታ አሉ። ይቅርታ አልሰማው ይቅርታ ከደሉ ስንት ነው? ይቅርታ አራት ይቺን አራት ፊደል ዛሬ በቀራችን በቅድስት ቤተክርስቲያን ስም ወጣው ወርደው ደግሞ ኮስተው ለጥፈው አጠቃላይ ሁሉን አንቀናብረው አደራሽም ተከራይተው ወንበሩን አመቻችተው በጠሩን ሰዎች ስም እነሱ ምክንያት ሆነው ካሰባሰቡን እኔም ደግሞ የቅድል ካገኘው ዛሬ የማስተላልፈላችሁ መልእክት ይቺን አራት ፊደል ነገር ግን ሰው እንዲጠርቅም እንዲኮነንም ምክንያቱም የምትሆነውን ነገር ይዘን እንድንገባ ፈልጋለሁ። እግዚአብሔር ይርዳል። የይቅርታ ባለቤት ማን ነው ብለናል? ይቅር ያለን ማን ነው? ዛሬ ብዙ ሰው ይጸልያል፣ እንጸልያለን፣ ብዙዎቻችን እንመጠውታለን፣ ብዙዎቻችን እናስቀድሳለን፣ ብዙዎቻችን ክራችን በወፍራም አስረናል፣ ክርስቲያኖች ነን። ነገር ግን በውስጣችን ያልጠራ እግዚአብሔርን ቅር የሚያሰኘው ብዙ ነገር አለ። ከነዛ መካከሉ አንደኛው ይቅርታ። ክርስቲያኖች ይቅር የተባሉ ሰዎች ነን። ቤተክርስቲያን ሆስፒታሎች በሽተኞች ታክመው የዳኑባት የሚያገግሙባት መርፌ የሚወጉባት በቃ እግዚአብሔር አምላክ ሁላችን ይቅርታው ነው የተመሰረ። የሰው ልጅ የጸጋ አምላክነት ተሰጥቶት ሳለ መግዛት መንዳት ነገር ግን አይበቃኝም የባህሪ አምላክነት ፈልጋለሁ ብሎ በእግዚአብሔር ላይ የመጀመሪያውን መፈንቅለ መንግስት አደረገ ከሰው ወገን አዳምና ሔዋን። ከዛ ከእግዚአብሔር ወለደ የሰይጣን ውሸት በመስማታቸው ክብር ከሰው ልጆች 5500 ዘመን ራቀ። እግዚአብሔር እኔ አታድርጉ ብያቸው ነበር ከነሱ ከመጣ የራሳቸው ጉዳይ ብሎ መቅረት ይችላል። ነገር ግን እግዚአብሔር በመህረቱ ባለጠጋ ስለሆነ እኛ በመደል እሱ ልጅስ ስጋውን ሊቆርስ ደሙንም ሊያፈስ ገብቶ ይሄን ያህል መጣ። ወገኖቼ የቱንም ያህል ዝቅ ብን ይሄን ያህል ዝቅ አለን። ይሄን ያህል ዋናተኛ ሰው ሲሰጥምበት ወደ ውስጥ ይገባና የሰጠመውን ሰው ወደ ላይ ይመታዋል።
ሲመታው ወደ ላይ ይወጣል ያሰው እግዚአብሔር እኛን ከፍ ሊያደርገ እጅግ በጣም ዝቅ አለ ወደ ጨለማ መቃብር ወርዶ እኛን ወደ ብርሃን ሰገነት ለማውጣት የማይሆኑትን ሁሉ ሆነ የእግዚአብሔር ልጅ ልንባል እሱ የሰው ልጅ ተባለ በቀራንዮ አደባባይ በማዕከለ ምድር የሰው ልጆችን በሙሉ ይቀራላቸው ለዛ ሮሜ 12 ቁጥር 10 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ነው ያለው ክፉን በክፉ አታሸንፉ ክፉን በመልካም አሸንፉ ጠላት ይራባል ነው ቢጠማ ማን ወዳጅ ግን እናትህ ልጅ አጎትልህ ዘመድን አይደል ምን ጠላት ዛሬ እንኳን ጠላቱ ወዳጁን የሚያበላጣፈው እንኳን እኔ እኮ ሰው ዛሬ አይደለም የሚቀዱን እንደውት የሚወዱን መውደድ ያጣንበት ጊዜ የሰው ልቡ የወፍ ወንዱ አልታወቀ ጭቃ ውስጥ ያለ እሹት ፍትፍት ውስጥ ያለ ምን አሰጋለ እንኳን ጠላትና እንኳን ወዳጅ ጠላትን አምላው ይሄን በማድረግ የሳፍ በራሱ ላይ ተከመራለህና ወዳጆች ሆይ ክፉን ስለ ክፉ አትመልሱ ስለ ክፉ በቃ መልካም መልሱ ይላል አምላካችን ኢየሱስ ክርስቶስ ዓለምን በለወጠበት በተራራው ስብከቱ ላይ እንዲህ ያለ በሉቃስ ወንጌል ምዕራፍ 6 ቁጥር 35 ላይ እንዲህ ይላል እነሆ ይላል መጀመሪያ አንተ ይላል መስዋዕትን ሄደ ከማቅረብ በፊት መስዋዕትን ሄደ ከማቅረብ መባህን ከማቅረብ በፊት ከወንድምህ ጋር ታረቅ ማቴዎስ 6 ላይ ይህንን ሐሳብ ታገኛለህ መጀመሪያ አንድ ሰው እግዚአብሔር ጋር መጥቶ ከመጸለይ በፊት ይቅር በለኝ ከማለቱ በፊት ከባልንጀራው ጋር መታረቅና ክፉ ያደረገበት የጎዳው ያደማው የከዳው ስሙን ያጠፋው ያንን ባላባራውን ማሸነፍ ሁለት ነገር እንደራጭ በጣም የምጠሉት ጠላት አስቡ ክፉ ያለባል በጣም ማለት የበደለች አውስፋ እሱማ ደውስማ ባገኙ እሱ ለማሸነፍ ሁለት ነገር መንገዳል አንደኛው መንገድ ፈንጂ ላይ ቆማል ይፈነዳ ነው አምስት ደቂቃ ቀረብ አንድ ሁለት ይላል እሱ ላይ ቆማል ጠላት የመጀመሪያው መንገድ ፈንጂው ሲፈነዳ ብትስጥሱ ሲወጣ ሰይ እኔማ ስቤ ነበር እግዚአብሔር ቀደመኝ እንጂ ማለት ጠላትን ገሎ ልብን ማሳረፍ ይሄ የዓለም ጣፋጭ በቀል አንዱን ገሎ ሌላውን ማሳረፍ ይሄ ሰይጣናዊ መንገድ ሁለተኛው ክርስቶስ ወደዚህ ዓለም ሲመጣ ያስተማረን ምንድነው ምን ጠላት ዛሬ ቆሞ ወዳጄ ና ይሄ ፈንጂ ሊፈነዳ ሶስት ደቂቃ ቀረው ባክ ሸሽታም ጂ ያ ሁሉ ነገር አድርገው እንዴት ይሄን ጥሩ ነገር አደረገልኝ ብሎ ያ ሰው ሞቴን መጣ ነው የሚጸጸትበት አይነት የማስተማሪያ ነው እግዚአብሔር ኢየሱስ ክርስቶስ እግዚአብሔር ለሰው ልጆች ካስተማራቸው ዋነኛ መንገዶች አንዱ ይሄኛውን መንገድ ምንም እንኳን የክርስትና እምነት ተከታይ ባይሆኑ መሐንዲስ ኬ ጋንዲ ባንዶት ክርስቶስ በተራራው ስብከት ላይ ስለ ጠላትን ስለመውደድ ያስተማረውን ስለ ይቅርታ ያስተማረውን አነበቡና ምን አሉ ከዛ ቀኝ ገዢዎቻቸውን እንግሊዛውያንን ክርስቲያንን የሚሉትን አሰቡ እንዲህ አሉ ክርስቶስን ወደድኩት ትምህርቱንም ወደድኩት ነገር ግን ተከታዮቹን ናቋቸው በእነሱ አፈሩ ለምን እሱ የተናገረውን አያደርጉትምና ብዙ ሰው ላለመስረቅ ይጠነቀቃል ለመስጠት ግን ሲጓጓ አይታይም ሰው አልነካም ሰውም አይደርስብኝ በሚል በጨዋነት አስተሳሰብ ብቻ የጎበጠ ዓለም ነው ያለው አለመዋሸት ብቻውን አያጸድቅም እውነትን መናገር ነው የሚያጸድቀው አለመስረቅ ብቻውን እገሌ ጻድቅ ነው አያስብልም መስጠት ነው የሚያጸድቀው ሰውን አለማጣላት ብቻውን አያጸድቅም ሰውን አለማስታረቅ ያስጠይቃል
زمتا ሁሉ ትክክል አይደለም ንግግርም ሁሉ ኃጢአት አይደለም ዝምታ ሁሉ ጥልቅ አይደለም የሰው ልጅ ተገቢውን ነገር በተገቢው ሰዓት ማድረግ መቻላል እና ክርስቶስ በተራራው ስብከት ላይ ያስተማረው አንዱ ዓለም ይቅር እንድትባባል ይቅር ማይባባል ሰው አባታችን ወይ መጸለይ አይችልም ከወንድሙ ጋር ከዘመዱ ካክስ ከማንም ጋር ቂን ያለበት ሰው ሃይማኖታው ያለ በሃይማኖት ማርያም ተማንዳለ ስላታማንም ካለ ይሄ ሃይማኖት ነው ለየ ይሄ አይደለም ነገር ግን በእርስ በርሳችን በማህበራዊ አንድ ነገር ያጋጭን ያንን የበደለንን ሰው ይቅርባን እሱም እኛ ይቅርታ ስንጠይቅ ይቅርባይ አባታችን ነው መጸለይ ይቻላል እስቲ ወንዶች አባታችን ነው እህቶች አጥሩ ያለው መጀመሪያ በደላችን ይቅር በለን ከማለት በፊት እኛ ነው የበደሉንን ይቅር ካልን ምናችን ይቅር በለን ብሎ መጸለይ ይቻላል የበደሉንን ይቅር ሳንል እኛ መጸለይ እንችላለን ስለዚህ ቀድሞ አንድ ሰው ከባልንጀራው ጋር ይቅርታና እርቅን መፈጸም መቻላል ካልበዛ መጸለይ አይችልም እንዲያው ይቅርታን የገፋና ይቅርታን የሚያል ሰይጣን ነው አይደል? አንድ ካህን ሁለት ሰዎች ተጣልተው ሊያስታርቁ ቁጭ አሉ። ከዛ አንደኛው በድያለው ይቅር በለኝ አለ። ሁለተኛው ሰውዬ ደግሞ አባቴ ይሄን ሰው ይቅር በለኝ ከሚሉኝ ለብቻ ቤተክርስቲያን ሰርተ ወይ ገስተ ዝም ቢሉኝ ይቀላል። ይቅር አለን ማለት አረተው ስለመልሃል አለ ቢሉ በፍጹም ይቅር አለን ብሎ ረግጧቸው ወጣ። አንድ ሴትዮ የዛለ ስለተሰላለ ሰይጣን ልጅ ከሰጠህ ጋቢ ፈትያ ለምሳለው ብላ እንዴት እንደሆነ እግዚአብሔር የሰጣት ግን እሷ ሰይጣን የሰጠኛል ከዛ ለሰይጣን ጋቢ ልሰጥ አድራሻ ስታፈላል ስትዞር ማን ታገኛለሽ ቄሱ አባቴ ስለተሰየ ነበር ለገብሬ ለማርያም ለሚ አይደለም ለሰይጣን የት ነበር የምታገኘው ስልኬ ላይ አድራሻው ወርግ የለኝም ግን የት እንዳለ ልንገርሽ ዘንስ ልጅ የት እንዳለ ልንገርሽ ማለት የት ነው ያውና የወጣ ሰው ይያለው የሮጠች ጋር ያን ሰው ይያለበሰች ምን ነው ስለዚህ ስለሰማኝ አመሰግናለሁ ሰይጣን ማለት እና ማን ያለ አባቴ እኔ ሰይጣን ነው ብለው ስለተገለጥክልኝ ደስ ብሎኛል ስንት ዘመን ተፈልግ ኖር የት ነው ማገኘው ቢይ ነው ዛሬ እንደ ስላገኘው ደስ ብሎኛል ልበስልኝ ታምን ሰይጣን የት እንደምታገኝ አሁን ሰይጣን ቀንዳላችሁ ጭራቅላችሁ ለጥሱ ነው ለታው እንደዛ አይደለም ወይ ሰይጣን ማን እንደሆነ ነው እዚህ ወልቷል እና ከዛ በኋላ ሄደና መምሬ ብለው ሰይጣን ይሉኛል እንዴ ሰይጣን አሉ ብያለሁኝ አዎ ማን ያቺ ሴትዮ ሰይጣን አዎ ይያሉ ለካ እንዴ ይቅርታን ቢያለኮ ልጅ ሰይጣን ነው ማለት እና ነ ሰይጣን አዎ ይቅርታን የሚጥርቅን ሰላም የማይፈልግ ሰይጣን ብቻ እሺ ሰይጣን ከመባል ልታርቆ ወንድም ብሎ ሁሉ እንደገና ታርቆ አንድ ሰው ወንድሙ ለሽማግሌ ያስቸገረ የቄሱን መስቀል ረገጠ ከሱ ጋር ከመጣ እንደው እሱን አይኑን አያሳየ ወደ መቃብር ስንጠጋ ሞት በምን ሰዓት እንደሚመጣ አናውቅ ልንወሰድ ይችላል ስንቱ ሰው ካተገባችን እዩ ዛሬ ቆረጥ ወደዚህ ጓስ መጣን እና ታየብዩን ስትከፍቱ ምን ነው ነበር 500 ሰዎች ጀልባ ውስጥ ሰድሞ ቀሩ አንድ ሺህ ሰው አውሮፕላን ላይ በላይ ወጣ አሁን ከፊታችን እርግጠኛ ማንም ሰው እርግጠኛ ነው ዛሬ አድራለሁ የሚል ግን የዘላለምን አምላክ ስለያዘ ስለዘላለም እናስባለን ለሞት ስላልተፈጠር ሞት አለና
لتلك سلتفتر حتى سنسران السيد سيدة سو بزاقية مدر المين نميت أن السلام يعو سوى جكر سايد بابالو كموتو إذ يقرارك مننا يقرار لهم سلام يبا المين نتارك سيدة عيبا لهم فالسلمو عيودم مكناك يسدد إياسة غية يا قويان لمن سيقولوا سلام ومهم أنسوا واندمون هلكم زمنون يكرم على ذلك هاندرغر قدس داوتين باندين ساقو إلبرا فارات لأي داوتين تاري ستاربو ساقول نبوس غولو سالد داويت غوليادن غلو زنناو غلن اغزابير كبسال اغزابير شاقب لأكبرون ماكبر ساقول شيغ داي داويت الفقه داي سيبار داويت منالة ساقول منالة أني كلين سمع بيشاب من سومنا تابي يا، إيجا ما لو كي مكتئب، إني أعلم بني، شيء غير أعلم شيء، رول لا شيء، مكتئب، إنه كلا أنا جمبرو ما بعيا بني جاي، إذا أنا مقبل، تو ثانية لبام سيب، لو رونا مزاج سيب، إذا لو كلا أنا مقبل، جمبرو أنا كم أسمع بني، لينا كان دوندو، سيب أنا إيه جا أعلم سا، تو تقال تقال تقال، كت ما تابي كاراي، إنا ساؤل إني أستنى كم إني إني أسمعه بيشوف ده لاسو إنس سالا إني إنك تدوك زي كذا لاو ميدا كريستيانو إني سواكيو ده بيشا دمارو ده بيشا إني خليل لو تشبه ده كريستيانو سام تدوك ده بيشا إني أي بكريستيانا لو إنت أفو متحف تكو أدرشة شوي تاو أبى تشاتين كأني إنك تدخل ده يوتس لنا برا قلت أرجوتش راتيوتشنا من ده بسمع እንቁራሪት አብሮ ውሃ ውስጥ ሲኖሩ በጋ ደረሰ ክረምቱ አለፈና እንቁራሪት መናለች በጋ ደረሰ እኮ አዎ ደረሰ አለ እኛ ልንዝናና ወደ አገር ልንቀይር ነው እዚህ ክረምቱ አልፏል ልንበር ነው አለ ወጣ ዞር ዞር ነው እንዴ እኔ ለማንጥላች መብረር ስለማትጪ ምንም ማድረግ አይቻልም አረ ተው እባካችሁ በማርያም አይ بيشان كم في بنوري بس يا نمر غن كمي موت كان يدرم تمننا انا شو كده انت اي عند زدي مكان من زنگ يمطانا قافنا قافو ሁለታችሁ በጥርሳችሁ ከነከሳችሁ ዘንጉ እኔ መሃሉን በጥርሴ ከነከፍ እናንተ ተስተባሩ ነው የሚሄዳለው አለቻች ቅዱስ አሳብ በይኔ ዳርና ዳሩ ነከሱና አሷ መሃሉን ነክሳ ማብራ ጀመሩ ሲበሩ ገበሬዎች አዩ ያረሱ እንዴ እንዴት ደስ ይላል ይሄንን ዘለይ ማን ያመጣው ለመሆኑ ሲሉ እንቁራሪቱ እኔ ስት ተፈጠራለሁ እኔነት ይገልጣል ስልጣኔ ማን ገንዘቤ ማን እውቀቴ ማን እዮብ ያውቃ ብዙ ወሰን ለምን አንተውሳይ አስሩኝ ማን ደርስ ይሆን ሀብቱ በህልም እንኳን እኮ በህልም እንኳን ማሰብ አይተለ እዮብና ማን ደርስ ተፋ ለምን አትገልጣው እኔ የሚለው ነው ፍትበ አብ የማን ገንዘብ የማን እግዚአብሔር ካስቀመጠ ውድ ውድ ነገሮች እግዚአብሔር ካስቀመጠ ምን ደግሞ የሚያቆር እኔ የሚያስብ ምን ነገር አለ ለማፈር የሚያስቸኩል አካል ሞተን እንኳን ሁለት ሶስት ሰዓት እንኳን ቀን ሰባት የማይባል አስክሬን ወጣም አብሮ ለመዝለቅ የማይቆይ ለማሳፈር የሚቸኩል ሰው እግዚአብሔር ምን እንደጠብሩ ሺ ጊዜ በሉ እኔ ምን ልግል ስለምናፈር ነው መጨረሻ ላይ إني أسافر نبرنا يا عزنو إغزابير خالة قزر بطر طوات نبرو لما تعيزون كمكو ماتا طوات بالتدقاء نبرو ماتا تشروع طوات بالتدقاء نبرو ماتا تشروع فقال يا مائل صلى الله عليه وسلم سوش تارات بيدي نبرا جو سوش نبرو دربو مدعنا بآواج إطلاع تامتامو جو كسعد دهارة جو كنزارو هلا سنتبه تالي تبا شبال سايد فرح شما قدرو مقرف جمبر አው ጭንቆነ የኔ ማለት ሀጣቀ ከዛ በኋላ አንድ ቄስ ነበሩ መምሬ በለጠ እሳቸው ምንም የላቸው ምን አይ ሰላም ነው የሚኖር እሳቸውና አተገበሩ ሴት ልጅ ወለዱ ያለ ስማማ ምላጠው ነው ደሃ ሰው በለጣ ነው የዚህ ዓለም ነገር የጣቱ ማታ ላይ የለም የሚያሳፍር ነውና የሳውል ትልቁ ችግር እኔ እኔ ስሙ ምን ብቻ ሁሉም ቦታ ነው እንጂ ለምን ማንንም ስም ይጣራል ብሎ አጥተ ለኔ እሺ ልግደለው አለ እኔ ብቻ እንድኖር እኛ
የሚያስብ እነሱ ብሎ ሰው እንዳይጠራ ካጠገበ ላስወግደዋልና ገጀራ ይዞ ሰይ ይዞ ያርደው ያስገድለው ጫካ ይደ ባንጋይ ባንጋሪ ዘረበዳ ዳዊት ቁጭ ብሏል ይጸልያል ከዛ አስተበቆ በጥቅ ሰራዊት ዳዊት ሊገደል ይታረደው ራሱን ይዤ እመጣለሁ እንደዚህ ብሎ ሄደ ይገደል አገኘ መጥቆም ከዛ ዳዊት አመለጠ ሲያመል ማን ያገኛ ሳኦል ቁጭ ብሎ ባንጋሪ ዘረበዳ አለ ልብሱ ረጅም ነው እዛ ይደርሳል ለሙሽራው ነው ቁጭ ብሎ ፀሐዩን ይሞቅላል ከዛ ወላ ማን መጣበ ዳዊት የዳዊት ጋሻ ያደረው እግዚአብሔር እጅ ላይ ጣለ እንካ ገጀራ ቶሎ ረደዋል አሁን ለዳዊት ሊገለው የመጣ ጠላቱ ለመግደል ከዚህ የተሻለ ጊዜ ሊያርደው ሰብሰቡ ምን አለ ተው እግዚአብሔር በቀባው ላይ እጅ ላይ አላነሳ እሱ ሊገለው የሚመጣ ምን ያለ እንዴት ይይ ልብሱን ብቻ ቆረጣ ትንሽ ጫፋ ቆረጠና ኪሱ ውስጥ አጎሮጦ ዳለተ ላይ ወጥቶ ሳውል ሳውል አቤት ልትገለኝ ነበር መጣሁ አለ አዎ እኔ ግን ከኋላ መጥቼ ግደለው ሲሉ መግደል 100% እየቻልኩኝ ሳልገድል ተመልሻለሁ ለእግዚአብሔር ሰጥቼ ልቀው ልብስ ስለ ደንግል ማን ነው ሊገለው የመጣ ጠላቱ በእንዲህ አይነት መንገድ አሸንፎ ይመጣ ማን ነው ያንተ ያለው ካንተ አይደለም በእውነት ልክ ሰው ነህ እያለ አለቀሰ እንገራችሁ እኛ እንዲያለ ምንጩ ግዜ ለጠላታችን ብናገኝ ደቂቃም እናቆዩ አይደል ያንድ ቀን ስልጣን እስቲ ቢሰጥ ያንድ ቀን ስልጣን ታው ያመት ወርቀው ነው ያንድ ቀን ስልጣን ብቻ ቢሰጥ እምንፈልገው ሾመን ማንፈልገው ሽረን እምንፈልገው ናት ሰብስበን ማይታው ምስጥራይ ባንክ ስከምደን ወገናችን ተቀመን ወገን ያለው አውግ ዘንደይ ተቆጥተን የልባችን ሁሉ እናደርጋለን እግዚአብሔር እኛ በአንድ ቀን ስልጣን የዘላለማዊ እግዚአብሔር በአንድ ቀን ስልጣናችን እኛ የልባችን ሁሉ ስናደርግ እግዚአብሔር በዘላለም ስልጣኑ ልንሳለን ይላል ያልሰረቀው የመስረቅ አጋጣሚ ስላጣ በስልጣናችን ሳርገደል ነው ስልጣን ስላላገኘን እጃችን ላይ ቢሆን ብንችል አቅሙ ስልጣኑ ጊዜው ቢኖረን አናደርገውም ወይ የመስረቅ እድል ያላገኘ ሁሉ ጻድቅ ነው ታማኝ ነው ሊባል አይችልም አገኘው ጠላት ምን ነው አልገልህም ለማ እግዚአብሔር ጠላቱን አሳልፎ ሲሰጠው እሱ ደግሞ ጠላቱን መልሶ ለእግዚአብሔር ይሰጠው እንዴት የሚገርም ክርስትና በእንዲህ አይነት መንገድ ነው ክርስቶስ እያስተማረ የመጣው ክርስትና ማለት ነው ጠላትን መጉዳት የቻሉ አቅም አግኝተን በመልካም መንገድ ማሸነፍ ነው ይህን እናደር እግዚአብሔር ሁለት ሰዎች ናቸው መንገድ ሲሉ አንዱ ክፉ ነው አንዱ ደግ ነው ክፉ ሰደበው ጎዳው መጥፎ ነገር አደረገበት ሄደና አሸዋ ላይ ጻፈ ሁለተኛ ቀን ሰደበ አሸዋ ላይ ጻፈ ሶስተኛ ጻፈ ሁለተኛ ሲበትለው አሸዋ ላይ ጻፈ አንድ ቀን ወንዝ ጋር ደረሰ ትልቅ ባህር ማን ያሻግራቸው ክፉ ዋና ይችላል ደግሞ ግን አይችልም እና ላሻግራለና ያ ክፉ ሰው እየዋኘ በጀርባው አስሎ አሻገረ ሄደና ምን ላይ ጻፈ አለት ላይ ቆርቆሮ ጻፈ ወዳጄ ያሉሉ በደስ በድል አሸዋ ላይ ጻፍከው ዛሬ አንድ ጥሩ ነገር ባደር አለት ላይ ለምን ጻፍከው ይሄው ልንገር እኔ በህይወቴ መጥፎ መጥፎ ነገር በልቤ ማስቀመጥ አልፈልግም ጥሩ ጥሩ ነገር ነው መያዝ የምፈልገው ከሰው ጥሩ ጥሩን ብቻ ከያዛችሁ ይበቃል በሁለት አይን እያዩ ከሰው ጋር ኖር አይቻልም በአንድ አይን እያዩ ልበ ሰፊ ነገር አላፊ አድርገን ይላሉ አባቶች በእውነት አይነት ካየቱ አይቻልም ሰውን በአጠቃላይ ነው ማየት በዝርዝር ካየ ነው ያደግማል ሰውን በዝርዝር አትል በደፈና ሰው ምን ይለው በአንድ ጆሮ እየሰሙ በአንዱ እያፈሰ በአንድ አይን እያዩ በአንዱ እንዳላዩ እየሆኑ ነው ከሰው ጋር የሚኖረው ካለበለዚያ
ልጅው አባቱ ሆዳችን ውስጥ ምን አለ ተኩላና በቃ የጥሩ ጥሩ የሚያድገው ሲሆን የመገብከው ያድጋል በጉን ጥሩን ካሳደግ ያድጋል መጥፎን ካሳደግ ያድጋል በህይወታችን ውስጥ የበደሉ ያስቀየሙ የጎዱን እጅግ እኛነታችን እንድንጠላ እግሮቻችን እኛነታችን መሸከም አቅቷቸው እስኪንገዳገሉ አንዱ ሌሊት ሶስት ሌሊት ሆኖ እስኪረዝም ድረስ ያስጨነቁት ጠላቶቻችንም ቢሆኑ ሁሉን ለሚችለው ለእግዚአብሔር እኔ በህይወት የምፈራው መጥቶ የሰደበኝን ሰው የጻፈብኝን የተበቀለኝን ለዚህ ክርስቶስ በማቴዎስ 6 ላይ አስቀድመ ይላል ከባልንጀራ ጋር ታረቅ ተስማማ ከሎሬው ጋር መባህን ከማቅረብ በፊት ከሎሬ ጋር ተስማማ ሎሌው ለንጉሥ ለዳኛው ተደሰሰ ዳኛው ለወይኔ አሳልፎ ከሰጠ ትንሿን 5 ሳንቲም እስከከፍል ከዛ አጥቷም ይላል እግዚአብሔር ጋር መተስጸል ያንተን ይቅርታ ፈልጎ ልቤ ታመረ ሰው ካለ መጀመሪያ ያን ሰው ይቀበለው ለምን ያ ሰው ብሎ አቅቶ ይቅርታችን አጥቶ የሱን ነገር ለመዳን ያለም ትቻለው ካለ ከባድ ነው ሰው ተሳልፎ ከሱ አሳስሮ በቀል ሲበቀል አመጣ እርካታ አለ ነገር ግን ለእግዚአብሔር ነው መሰለው ካለ ከባድ ነው ሰው ለእግዚአብሔር ሲከስ ያን ጊዜ ነው መፍራት በጃር ወይ ጊዜ ሰዎች ይመጡና ፍረዱን ለሚሏቸው የሚያስገባቸው ሲያጡ አንዳንድ ሰዎች ወደ አገራቸው ሲሄዱ የዱዓይ ለክርስቶስ ግልባጭ ላይ ለስላሴ ይሉ ያዩና ማነው ለእግዚአብሔር የከሰሰኝ እሱ ነው ከባድ ጥሩልን እያሉ ይፈቅዱላቸው ሰው ለእግዚአብሔር ከከሰሰ መጥቶ እንባችሁን ቀምሳችሁታ ጨው ጨው ይላል ይሄን በጨው የተቀመመ ትኩስ እንባ ሰው ወደ እግዚአብሔር ሲረጭ ይሄ እንባ ወደ ምድር አይመለስም ለመኖር የሚያስፈልገው ይሄን ሚነራል እያወጣ ሰው ለእግዚአብሔር የሚረጨው ከሆነ በጣም ከባድ ሰው እንዳያዝንባቸው እኔ ለእግዚአብሔር እሱን ነገር ሰጥቻለሁ ካለ ሰው ከባድ ነው የይቅርታ ሰዎች እግዚአብሔር ያደርገው በኦሪት ዘፍጥረት ምዕራፍ 37 እስከ ምዕራፍ 45 አንድ አስገራሚ ነገር አለ ልንገራችሁ ባጭሩ ዮሴፍ ታውቁታላችሁ ያዕቆብ 11ኛ ልጅ ነው እግዚአብሔር በልጅነቱ ለራእይ ያጨው ሰው ነውና ራእይ አየ ፀሐይና ጨረቃ 11 ከዋክብት ሰዱለት አየ ይሄን ነገራቸው ሲነግራቸው ወንድሞቹ በእኛ ላይ ሊነግስ ነው ፀሐይና ጨረቃ እናትና አባት 11 ከዋክብት ወንድሞቹ ንጉሥ ሆኖ ልንሰግድ ነው አሉና እንገረው አለ አንድ ቀን ስንት ሊያቀብላቸው ሲሄድ ጠብቀው ከሩቅ አይተው ህልሙ ምን እንደሚሆን እኔ እንገረውና ተባለ በምድራዊ ዘዴ ሰማያዊውን የእግዚአብሔር በረከት ሊያስተው ወዲያው ሲደርስ ደበደቡ ጨርቁን ቀዳደው ወደ ግብጽ ሸጡት በእስማኤላን አማካይነት ፈራ ቤት ገባ የንጉሱን ህልም ፈቶ እግዚአብሔር ያገሪቱ ከሰማይ ወጥቶ ያገሪቱ አንጠናው ያኔ የሸጡት የገፉት ወንድሞቹ ስንዴ ተራቡ በከነአን ስንዴ ተርበው ወደ ሄዱ ወደ ግብጽ ወዴት ሄዱ? እንደኛለን በጉባኤ ሰዓት የሚያስተኛ አንድ መንፈስ አለ። በጉባኤ ሰራሞትና ደራሞት ይባላል። እና አንተ ይለቅባል። ሰው ቤት አተኛለ። እሺ። እና ላይኔ ወዴት እሱ ወንድማቸው ምን ሆነ? ባልንጣኑ ነው። አያቸው ሲያያቸው እነሱ አላወቁት እሱ አወቃቸው የወጋ ቢረሳ ከሩቅ አዩትና ለ የግብጽ ንጉስ ሲያምር ይሉታል ምንድናችሁ ነን ሰላዮች ሰላዮታ እሰራቸው አረ ሰላይ አይደለም ምን ነው እኛ 12 ነን አንዱን ክፋውን ይበላው ብለው ለአባታቸው ጠርቀደው ሰጥተው ነበር ዮሴፍ ታውታል ታውታለች
كذا ور عنده كفارة بالله بكذا واري كفارة نهري يا الله شكله بقولي بقولنا ما نسكت كفارة بالله كأننا شو تما تجيني بيتنا أبى تأكل أرجوكم بيتنا آه إيه ده نما نرجع كده كأننا شو تما تجيني راشد كامل فتنة واري بعدنا كأننا نفرونا بنيا من الدنيا ما تعرف تقوله هيلونا عنده ده أبى تأكل عيسى تعلم بزانيا وليش حزم سلطة قولنا نتسل مالا أكيد دينا بيلا اتو عمتو اسكزا نزابلو نسمو نتا سوارنا كما هلا اتو مرتو اتو سلطة أسر سنده يازو لابار سبوت تنشو لين عمتا اتو هيدو عدر بيت عبتا اتو نمنو عدرسو عمتو سعي عدشار من عزر ايلا وده الفيني لفتو عدرسو كمان تعوالا يتا سلطة فتو تقلا قلوالا تفتونا تقلا قلو بل ولا دراجي بسلام اهون سلام او سموناچون ارغا بيت قالو بتنيشو ليت گبوالات گير من اترقال يتنيشو يبنيام ايوت اس پي ماداور اسنديوس يراسو يورك متنچا سمتو بتاگلو سلام نو بلو سيدو ملكتنيا لاك منو يرغسو يورك متنچا سمتو ارا نيا سوبرن ايشي انگبابا سرق بيت الدنيا سو يعني قصو بارع أولو نزل على مزيلو أو قول من الناس كانوا أرينا أنت يوجد إيه فتش أنتم تنا بارع نونا سفتش أول نمستيلا يبني على مستقيم نان تيجي قصو بارع أولو نزل على مزيلو إني تسوت لنا وسارا وكان يقول لك أنت لو ما في دولة أولو بلا بدو بلا من طيب سو يبانو نان تيجي دولة أرينا قصو أربعة كذي ما تا أون بنا روما تجر منا كني هي مثلو نبضات شو هي مثلو أو ما هي مثلو النات عادي إيش إجلس عادي سفر وصل ده زي يا ولد أي نسلا دراك مش إذا أبغى أقول شو هم يد بقول ده إيه إذا أبغى أقول كم زاد أوه وين أنا أقول له أنا ما نبيه شو أو قال شو أنا أقول ما نبيه يقول سلام بس أي لون ما نبيه تزيد على شو هذا يعني بس هيك ما بقولش تبغو أبا كان يقول سندنا كم بسم الله عدد لبعض تاو ولا يهودا ولا روما سجاك ترى ما ترى يلا ولا ما تعيش تاجو نانتا ناجو إني ما ندم أجو لنا ولا هلا ندم إيه نير ما ندر تاجو لنا إلا كازم إجزاهم هي لو قادم إجزاهم لو نادم سلام فاتوني إنك تجلبو እግዚአብሔር ይሄንን ለምን አድርጎታልና? አልሰማሁም። ስለገፋችሁን እግዚአብሔር ከፋ አረገኝ። አንዳንዴ ስለገፋችሁ ከመግፋት መገፋት ነው ማለት ነው። ኃይሌ ገብረስላሴ ሰላይቱን ዙ ወልቴር ጋር የኛው ሁሉ ጊዜ ኃይሌ ለማሸነፍ ሲጥራቃቶ መጨረሻ ላይ ምን አለ? ኃይሌ ገብረስላሴ ባለበት ሁለተኝነት እና አንደኝነት ይቆጠርልኝ። እስኪ ወድሻለሁ
ህይወት እንደመስታወት ናት ያሳያት መልሳት አሳያለች የዘራትን መልሳት አሳጭራለች ሰው በህይወት ውስጥ እንዴት ነው ያለው ስንዴ ዘርቶ አሸዋ ማጨድ አሸዋ ዘርቶ ስንዴ ማጨድ አይቻልም በህይወታችሁ ለሰው ላችሁ ሳይሆን ለራሳችሁ ስትሉ ሰዎች ዮሴፍ ምን አለ እናንተ ክፎናት እግዚአብሔር ግን ያን ነገር ለምን አደረገ እግዚአብሔር ለበጎ አደረገው መንገፋት ይቅር ብያችኋለሁ ይቅር ለእግዚአብሔር ነው አለና ሁሉንም ኑ ከግብጽ አለች አባታችሁን አጡት የመኖሪያ ፈቃድ ወረቀቱን ጨረሰ እዛ መሬት አሰጣቸው ዘግነት አሰጣቸው እዛ 600 ሺህ እስከ ሚሊዮን ያስቶ የግብጽ መንግስት ፈቅዶ ወንድ ሲወለድ ይታረግሎ እስኪያውሽ ድረስ ምድሪቱን አጥለቀለቋት የማን መልካምነት ዮሴፍ የማን ይቅርታ ይቅርታ ማለት በክፉ የመጣው ክፉ ያደረገውን ሰው መልካም አድርጎ ማሸነፍ ይቅርታ እኮ ሰላም ነው ይቅር ያለ ሰው እኮ እንድር ይተኛል ይቅር ያለ ሰው እኮ ውስጡ ነፃ አይደለም ነፃ ህሊና የለው እና እግዚአብሔር በሕይወታችን የበደሉንን ክፉ ያደረጉብንን ለበጎ እንጠቀምበት ተመስገን አምላኬ ስለተገፋው ምንድን ያለው ያ ንጉሥ ከሎሌው ጋር ሲሄድ በቅሎ ላይ ቁጭ ብሎ እንቅልፍ ተኛ እንቅልፍ ሲተኛ ምን አለ ሎሌ በቅሎ ያመላለባት ጠብቀኝ አለ እሺ ብሎ ተኛ በቅሎ አደነበረች የንጉሱ ምክር ሰበረች እሱ ነው ያሰበረኝ ቂም ያዘ ይቅር አለው ይቅርብኝ ይቅር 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 አለ ምን ነው አውቀን ነው እሺ ይቅር በሉ ይቅር አለን አውቀን ነው አብረው ሲሄዱ ቂም ይዞ ጉድጓድ ውስጥ ተወረወረ አውቅ የሚለው እምቢ ብሎ ተገለጸ ሰባራው ሰይጣን የዛን ቀን አመታዊ በዓል ያከብራል እዛ ጫካ ከዛ ማርዶሶ አምጡልኝ ብሎ ላከ ሁለቱ ሲመጡ ንጉሱን ብቻውን አገኙት ና ብለው እሱን አወላልቀው ለንጉስ ሲያቀርቡ ለሰይጣን ሲያቀርቡ ብላችሁ እንዴት አካሉ የጎደለ የተሰበረ ታመጣላችሁ ደህና ሁን አምጡ ፈልጉና ይቅርታ ይፈልጋል ብሎ ሄደው ያገኙበት ቦታ መለሱት እነሱ ወደ ሌላለም ፍለጋ ሲሄዱ ንጉሱ ሄደና ጉድጓድ ውስጥ ሎሌውን ይቅር በለኝ ይቅር ለእግዚአብሔር ምን ነው ነገር ሁሉ ለበጎ እንደሆነ አሁን አወቅኩኝ እንኳን በደልከኝ እንዴ አንተ እግሬ ባታሰበረኝ እኮ ዛሬ ተበልቼ ነበር ጌቶች ይቅር ለእግዚአብሔር እኔም ደስ ብሎኛል ምን ነው ነገር ለበጎ እንደሆነ አወቅኩ አንተ ደግሞ ምን አገኘ ከፊቴ ጉባታል እንዴ እሶ ገብቶ ማይጥሉኝ እሶ ጋር ብሄ እሶ ሰባራው አይበላም እኔ ይበላ ነበር ነው ስለዚህ እግዚአብሔር በሕይወታችን ውስጥ ነገር ሁሉ ለምን አደረገው? ለበጎ አደረገው። ሰዎች ትናንት በድለውናል፣ ገፍተውናል፣ ጎድተውናል፣ ክደውናል፣ ልባችን እስኪያዝን ድረስ አስለቅሰውናል። ያ ሁሉ ነገር ሁሉን ለሚችል ለማን መስጠት? የሰው ልጅ የመጀመሪያ ሰላም የሚጀምረው ይቅር በማለት ነው እና እግዚአብሔር የይቅርታ ሰዎች ያድርገን። ወንድሙ እና ወንድም ተጣልተው ወረወረው ሲወረወረው ምስማር ላይ ወደቀ። ልንቀልለ ሲለው አውቀነውና አይቻልም አለው። አይቻልም ሲለው እያደር እያደር መርቅዞ በሱሱ ወደ ታንሰብለ ተቀይሮ ገደለው። ስለዚህ አንተም በህይወት ውስጥ ይቅር ካል ውስጥ ሰላም ነው። አንዳንዴ ይቅርታ ስንጠይቅ የመሸነፍ የመፍራት የሚመስላቸው ሰዎች አሉ። አይደለም፣ ይቅርታ የትልቅነት ነው። ክርስቶስ ተሸንፎ ነው ዓለምን ያሸነፈው። ሞቶ መቃብር ወርዶ ሰይጣን አሸነፈው ብሎ ሲያጠበጭው ነው ሰይጣንን ለዘላለም ወደ ጥልቁ የጣለ። ወደ ግብጽ ተሰዶ ወረቀት አጥቶ መኖሪያ ፈቃድ እየፈለገ ነው ሰይጣንን መኖሪያ ፈቃድ ያሳጣው በሰዎች። ስለዚህ እግዚአብሔር በእኛ ውስጥ የይቅርታ ሰው ስንሆን ትልቅነት። እኔ አንዳንድ ጊዜ እዚህ ውስጥ አሁን የሀያ የሰላሳ ዓመት ቂም ይዞ የተቀመጠ ሰው ቂም ይዞ ለመጠነው ገንዘብ ሳልይዘው ስርቆት እንደሌለ ውስጣችን ይዘን የሆነ ነገር እንጠብቃለን። ሁለት አባቶች ከገዳም ወጥተው ሲሄዱ ሴት መንካት ክልክል ነው በገዳም። አንዲት ነፍሰጡ ሴት አለ ወድቃለች፣ የሚያነሳታቶ ወንዝ የሚያሻግራል። በዛ ገዳም ህግ ሴት መንካት ክልክል ነው። እንዴት አለ ይባል አሉና አንዱ ህግ
አንዱ አባት ፍቅር ከህግ ይበልጣል ስለዚህ ግዴታ ትቻታል ክርስቶስ አምላክ ይጠይቀኛል ተሸክሙ ወስተናልሶ ምረዳ ሰዎች አሰላስ የሚገባውን አርጎ ከጓደኛው ጋር ጉዞ ከተለ አጎረፈ ያለማት አጎረፈ ምን ነው አይ አንተ ሰው ይላል እንደ አይደል ሸትነ አረ ይቀበለ ሸትነ እንደ ሸትነ ከይገዳም ብቻ ወዳጅ እኔ አንዴ ነክቼ ተሸክሜ አንዴ አውርጃታለሁ አንተ ግን አሁንም በልብህ ተሸክመሃታል ሰው አጣ ሲሰራ ማን መዘግበው እግዚአብሔር ሰይጣን ምን መዘግበው ለመክሰስ ይበጅ ሰው ንስሐ ሲገባ ማን ይሰርዛ ሰይጣን ይሰርዛ አይችልም ካህኑ ይፍታ ሲጀምር እዩ እግዚአብሔር ይሰርዘው ሰው ይወስዳ እግዚአብሔር ይሰርዘው ሰይጣንም ይሰርዘው አልሰርዝም ማለት ከማን ማነስ ነው ከሰይጣን ማነስ ከሰይጣን ማነስ ለኔ እኔ ከሰይጣን ማነስ እገሊት አፈር ይቅለላትና ያ ሬሳ የሚያሟል እንኳን ኖረ ሞቷል ቆይ እዚህ የተቀመጠው በማን ይቅርታል ሁላችን ማን ይቅር ብሎና ይቅር ለማለት አንድ ነገር ብቻ ማሰበቅ ይቅር ተብያለሁ ብሎ ለሰው ይቅርታ ለማድረግ ይቅር የተባልኩ ሰው ስለሆን የተቀበልኩትን ይቅርታ እኔ ምን አድርግ ማለት ክርስቶስን መምሰል ማለት አንዱ ይቅርበል ሁለተኛ መበደላችን ካወቅ በእውነት ተጸጽቻለሁ ይቅርበለኝ ማለት ይቅርበለኝ ስንል ያ ሰውዬ ይቅርታ ሊሰጠን ያስፈልጋል ይቅርታ ጠይቀ እሱ ረቆሚ ካለ መስዋዕቱ እሱ ምዘር አይቀበለ መጀመሪያ ከሎሌ ጋር ተስማማ ይላልና የበደሏችሁን ሰዎች አስቡ የበደልናቸውን ሰዎች እናስቡ ሁላችንም እግዚአብሔር ለእያንዳንዳችን የተናገረው ለእገሌ ተብሎ የለም እዛ አንድ አዲስ አበባ እንደታሳስ ተብራ ያቆና አብርሃም ያቀዋል አንዲት እናት ሶዳ አይ እግዚአብሔር ባርካል አይ ምና ወገ አይ እግዚአብሔር ባርክ መርቅ ያለው እንደ አንተ ነው ወለደሽ ማጽ እንደው አምስት ልጅ ወንዴ እንደው እግዚአብሔር በሌላ አጥሮልኝና ፈለም ተናግሯቸዋል ማለት ነው እግዚአብሔር መስከረ ክብሩ ሁሉ ለእግዚአብሔር ይሁን እኛ መጣከና እግዚአብሔር ካልባብ ይያ ምን ነው ለምን እንዲያደርግ ስለቃይ ይላል እንደምን ያቺ ሰላሚ ጎረቤቴ መታሰብካል እሷ ኮሎንዳ ስትሰሙ ለማን ነው በሉ ለራሴ በቃ እግዚአብሔር ይቅር ባይለት እዚህ በደላችን ቢገልጠው መቆም እንችላለን ማን ሸፍኖልናል እግዚአብሔር የእኛን በደል ተሸፈነ እኛም የሰዎችን በደል ምን እንበል ቆይ አንዳንድ ሰው ሰላም ስትሉት በልቡ አዎ በልባችን ለማን እንዴት እንወዳለሁ ቆይ አንተን ነገር በልበል በል ያ ሰው የከዛም ይለና ወይ መረታም የመሰለ ጥሩ ሰው ይለው ወይ አፈናኝ በልቤ ማነበልበው እንግዲያ እንደተላይ እግዚአብሔር ያን በልብ ምናነበልበው እየሰማን ያን ያውቋል በውስጥ የምታስበውን ክፋት እግዚአብሔር እንዳጠቃላይ ነው እንዳጠቃላይ እንደዝዝር ስለዚህ ይቅር መባባል የይቅርታ ሰው መሆን ያስፈልጋል አሁን በአሜሪካ ሀገር ከሶስት ትዳሮች ሁለቱ ይፈርሳል በእንግሊዝ ሀገር ከሶስት ትዳር አንዱ ትዳር ይፈርሳል ይበቃለስ እሺ ሶስቱ ይፈርሳል እነቷን እኔ አንድ ረፍኩበት ነገር አለ ከሩም ማለጃ ነው ዛሬ ተሷል ነው ታካሳል ትዳር ማለት ከማግባት በፊት በሁለት አይን ማየት ነው ካገቡ በኋላ ባንድ አይን ነው ሰው እንዳጠቃላይ ነው ገነት አድርገው ከገቡ በኋላ የይቅርታ ህይወት ስለጠፋል ትልቁ ተቋም ትዳር ማለት አሁን ባለማችን ላይ ትልቁ ችግር ነው ትዳሩ ስለዚህ ወደ ኮንትራክቱ የመጣው ለምንድን ነው ሰው ይቅር በይቅርታ ነገር ማየት ስላጣቱ ይቅር መባባል በዓለማችን ላይ እየጠፋ ትልቁ ተቋም እየፈረሰ ነው ያለው። ስለዚህ ይቅርታ ለሰው ልጅ ጥሩ ነው። አንዳንድ ጊዜ ወደ ትዳር ሰው ሲገባ
ገነት አድርጎ ይገባል አይደለም እንደራቸው አንድ ነገር አንዲት ሴትዮ የመናኝ ጉዞ መስወል የሚል መጽሐፍ ጻፈች ባባ ከማን ባባ በፊት መልአክ ካገባች ወደ ሰይጣን እንደዛ አቀ እስከማይደርሳል ሲሆን ናም ብላጣበች ክፉን ክፉ የሚለው ነገር አይገልጸው ልክ እንደዛጣ ልጅ ክፉ አባት ነበረውና ትምህርት ቤት ውስጥ በሬ ከምን ይመደባል ከዚህ ተሳ ነብር ከምን ይመደባል ከዱር እንስሳ ሲሉጻና ከምን ጣራ ከምን ይመደባል ሲሉ እሱም ከአባቴ ነው ምን ነው አቃጥሮ ይገልጸው ሰሞኑን ብሶበታል እውነቱን ይሄ ሰው እንደምንሆነ ክፉ አውሬ ሆነባት ያላገጣ ከዛ መድኃኒዓለም ፎቶ ጋር መጣ ስለመ አድኖ ጋር መጣ ስትጸልይ መድኃኒዓለም ይሄ በጣም ለምትወደኝ ልጅ በጣም ለምታፈቅረኝ ልጅ ህይወትህ ለሰጠኝ ልጅ ይሄ የመሰለ ክፉ ሰው የሰጠኝ ለምን እንደሆነ ገብቶኛል አንተ 7 ቢሊዮን ያለምን ህዝብ አመሉና ቀለቡን ችለስሮ ልጄ ወይ አንድ ሰው ተሸከምና አግዥኝ ብለህ ነው አይደል? ይሄው እንዳልከው ባልከኝ መሰረት ተሸክመህ ያልደስኩ ነው አለች። ከሰው ጋር ሲኖር በፈረሰው በኩል መቆም ፍጹም የለም። ለምን አታገባም አልካሉ? ማነብሰው ገዳሜ ነው። ንሳን ባትላቸው እኔ አባቴ ማጅም ባልኩ ግን ወፈልጋት አልተገኘችም። ምን አይነት ነው ልዳሩ? የራሱ ክራቴሪያ ጸጉሯ ፍንጫዋ አባ ያለ ሰላሳ ደቂቃ ይሄን ጸባጣ ወቀፋ ተጥፋ ገንዘባ አይ ልጄ እንዴ አለ ቢገኝ ለምን መነኩሳለሁ እና አንዳንድ ጊዜ ሙሉ ነገር ተጠቁቆ መጥዋት ወራስ ችግር ነው ስለዚህ ትዳር ማለት እኔ ባልና ሚስት አንድ ወንዝ ይቀዳሉ ምን አስማማኝ ካንዶ ተቀዳዱ መሰለም እሷ ለደማስ ኮን እሱ ሚሰጥ ወይ ነው እሱ ቁጡ ሰው ሳትልስተ እንደዚህ ነው እንጂ እንዴት አንዷ አንዱ ጋባ አንዱ ከዱባይ ስለደው ወጥሮ ነው አንዳባ ስለዚህ የይቅርታ ህይወት ይቅርታ ምን ነው 40 አመት 50 አመት ኖሩ የሚባለው ባልና ትዳር እንዴት ነው ኖሩ የሚባለው ተቻችሎ ማለት መንተካው ምን ነው ሲጣሉ ለበልጁ በኩል እናት እንዲበላት አለች ብሎ እንደጋለ ለመሸከ ማፈልገው ሲበቀጥ እንዲኮ ነበር ይቅርታ ይቅርታ ካልነበረ ወንድም እንዲህ ባርክ ይቅርታ ምትለው ታድኖ አለች አንተ ጋር ስለዚህ ሰው አልሸነፋይነት ግትርነት እልክ ከሱ ይምጣ ከሷ ይምጣ እንዲህ አይነት ነገር ሰይጣናዊ ነው ባሎቹ ያለብሳውሉስ አንደኛ ቆሮንቶስ ምዕራፍ 7 ላይ ክርስቶስ ቤተክርስቲያን እስከ ሞት እንደወደደ ምስቶቻችሁ ነው እንዴት አግሮ እስከ ሞት ይወደደ በመሸነፍ ውስጥ ዝቅ በማለት መቃብር በመውረድ ውስጥ ወደ ግብጽ በመሰረድ ውስጥ የተናቀው አህያ ላይ በመቀመጥ ውስጥ በበረት በመተኛት ውስጥ ዝቅ ብሎ ነው ቤተክርስቲያን እኛን ተፈረደ። ስለዚህ አሁንም በመሸነፍ ውስጥ በሐሳብ መሸነፍ ማለት በህይወት መሸነፍ ማለት በመሸነፍ ውስጥ ማሸነፍ ይቀርታ የትልልቅ ሰዎች መሳሪያ ማን እንደላለ ምንድን ነው ዓለም የሚያከብረው ገደሏቸው ጥፍራቸው ነቀሏቸው በሞራቸው ሳሙና ሰው ቆዳቸው ገፈፉ ጥቁርኛ በገባንበት አይገባም ተብሎ ተረገጠ ውሻ በላው በገዛ መሬታቸው በገዛ ሀገር ግፍ ነው መጨረሻ ላይ ነው ስልጣኑ ለጀራ የተነሳው ያረደን እንረዳ ያረዱን ካረድን ከነሱ በምን ተሻልን ሌላ መንገድ አለ አይኑራቸውን ማሸነፍ ቢላውን ጣሉትና ይገርማቸው ክርስቶስ አስተማረን የይቅርታ መንገድ ይሄ ነው። ስለዚህ ወገኖቼ ስለርሳችን ይቅር እንደባባል እግዚአብሔር ይርዳል። አሜን። ትንሳኤውን ስናስብ ይቅርታውን እናስባለን። ይቅርታውን ስናስብ እኛ በምን ሁኔታ ላይ ነን የሚለውን ራሳችን ልንመረምር ያስፈልጋል። ይቅርታ ትንሽነት ሳይሆን ትልቅነት ክርስቶስ ያስተማረን የማሸነፊያ መንገድ ስለሆነ ስለርሳችን ይቅር እንደባባል እግዚአብሔር አምላካችን ሁላችንንም ይርዳል። በቃ እሺ ይበቃናል። ሌላ ጊዜ በሰፊው እግዚአብሔር ፈቀደ ጊዜ ካለን እንማማራለን።
ያስተማረ የመከረ የሰበሰበ እግዚአብሔር ተመሰገነ ይሁን ይሄንን መልእክት እናስተላልፍ የጠራን በእውነት እግዚአብሔር ነውና እግዚአብሔር ባዘጋጀው አውደ ምሕረት ሁሉ ስለ እግዚአብሔር መናገር ጥሩ ነው የመጣንበት ዓላማ ያው ታውቁታላችሁ ምንድነው አውራ የደስታ ለመብራት ገንዘብ ነው ፈልጉ ምን ያለ ትንሽ ነው ዝንድ ነው ሰባሽ ምን አለ ስታራው ምን አለ ትንሽ ነው ለሰው ማይጨለማን ይቻላል ለእግዚአብሔር ይቻላልና የጠራ ነው ለእግዚአብሔር እንድናደርግ ነው የሰጠን እንድንሰጥ ነው እግዚአብሔር አስር ሰጥቶ አንድ ሰጥቶ ካለ ባለፈው እንደነገርኳችሁ ምስጢር አለ እናት ጡቷ ላይ እግዚአብሔር የቀመመው ለራሱ አጠባው ለህፃን ለሌላ ማስተላለፍ እንዳለባት ሁሉ እግዚአብሔር እኛ ጋር ያስቀመጠውን ገንዘብ ለእግዚአብሔር እንስጥ ትናንት ሰጣችኋል ረድታችኋል የሚቻለውን ሁሉ አድርጋችኋል ዛሬም ደግሞ ክርስትና በትናንት የሚቆም አይደለም ቅዱስ ጳውሎስ ምንድን ነው ያለው ፊት ያደረግኩትን እየረሳሁ ወደፊት ያለውን እያሰብ እተጋለሁ ነው ትናንት ባደረግነው የሚጸደቅ ቢሆን ኖሮ ይሁዳ አንድ ጊዜ ለክርስቶስ በተማረው ይጸድቅ ነበር ሳሙኤል በቀደመው ክብሩ ይጸድቅ ነበር አይደለም ክርስትና በትናንት ብቻ ሳይሆን ዛሬም ሆኖ በመገኘት ስለዚህ ለቤተክርስቲያን ያስፈልጋል ብላ ስንጠይቃችሁ ማንም ወደኋላ እንዳይ ማንም ሰው እንኳንና ገንዘባችን ወርቃችን ብራችን ህይወታችን የማን ነው አቤት የእግዚአብሔር ነውና ጥለነው የምንሄደው ዓለም ነው ደመወዝ ማለት ገንዘብ ማለት እውቀታችን ያለበት ነው አሳባችን ያለበት ነው ፍርማችን ያለበት ነው ድካማችን በሙሉ ላባችን ያለበት ስለሆነ ይሄንን ለእግዚአብሔር መሰዋት ያስፈልጋል አንድ ሰው ይባላል ሶስት ወዳጆች አሉት አንዱን ከራሱ በላይ ይወደዋል ሁለተኛው እንደራሱ ይወደዋል ሶስተኛው ከራሱ ዝቅ አድርጎ ይወደዋል ይላል ልብ በሉ አንዱን ከማን በላይ ሁለተኛው ሶስተኛው አንድ ቀን ተቸገረ አጣ ነጣና ምን ተባለ ቶሎ ና ተባለ ከላይ ባልታረች ምን ልብዳ እሚለው የለም ተቸግሯል እኔ ወዳጅ ይያለኝ ምን አስጨነቀኝ ብሎ ከራሱ በላይ ወደም ይወደው ይላል ሲሄድ ወዲያውኑ ምን ልብዳ አለ ይሄን ፈልጋችሁ የለኝም ያለችኝ ሶስት ከዳም ጀዲናት እንካ ብሎ አለበስ ይያዘነ ሄደ ሶስተኛው ሁለተኛው ጋር ሄደ ምን ልርዳ ሲለው ምንም ከንፈሩ ብቻ መጥቶ አልቅሶ ሸኘ ከራሱ ዝቅ አድርጎ የሚወደው ወዳጁ ሲሄድ ብር ነው ወርቅ ነው ገንዘብ ነው ሁሉን ነገር እንካ ወደ ላይ ባለስልጣን ስትሄድ እኔ ለጥበቃዎቹ ጽፋለሁ የሚያስቸግር የለም ችግር የለም አሁንም እንካ ስንቀን ሁሉን ነገር ሰጠውን አፍስበው ለዚህ ላጣ ለነጣ ለተቸገረ ሰው ከሶስት ወዳጆች ማነው ትልቅ ራስ ወለሜ ስንታርጎሜ እሱ ጥሩ ሰው ማለት በቃ እሱ ሰው ከተዋወቃችሁ ልጅ ዛሬ መጣችሁ በገባችሁ እሱ ሰው ተዋወቁ ይጠቅማችኋል እንደው ካሁን በኋላ እጁን ይዛችሁ ወዳጅ አድርጉት ከሱ ጋር ብሉ ጠጡ ስትተኙ ስትነሱ ሁልጊዜ ስልክ ደውሉለት የጠፋ በሉት እንደው አደራ ይሄን ወዳጅ አደራ ማንሳት አይታለ ለቻቸው ይመጣል ይሄንን ወዳጅ ተዋወቁት ይሄ ወዳጅ ማን ነው እነግራቸዋለሁ ከራሳችን በላይ ምን ወደው ማን ነው አይደል ማን ነው እሱ ስለምንወድ እንዴ ጥያቄ በጣም ነው ምንወድ በጣም እና ገንዘብ ምን ይወዳል ሰው ለምሳሌ ከአዲስ አበባ ወደ ጎንደር ሲሄድ 500 ሺህ ብር ቢኖረው ብሩን ይዞ ባባይ በራ ይሄዳል በባንክ ልኮ እሱ ጉሞት ልሙት ነው ብራው ገንዘብን ሰው ከራሱ በላይ ነው ነው አንድ ሰው የቡና ሸጡና 60 ሺህ ብር አገር ቤት ባንክ አስቀመጡና ሁሌ በባንኩ ያለፉ ለጥበቃው አስራሰሉ ጠብቁ ወደም ይላል እና ገንዘብ ከራሱ በላይ ነው አይን ሳይፈስ አጥም ሳይፈስ ፍርድ የለ ፍርድ ቤት ወንድምን ከወንድም እያጣላ ነው ምንድን ነው ገንዘብ የባንክ ድላት ገብቶ መርዙ መርዞ ሰው የተገዳደረ ገብቶ ለገንዘብ ጓደኛ ያጣው ትዳር ፈረሰው ለገንዘብ አንተ ድብቅ ነህ ሌላ ገንዘብ አለ ገንዘብ ይሄ ከራሳ
كاتشن ولاي إمن نوتو إندي مندين جاب جابنا غنزب عندك الملاك موسيبا هيد إجاني زنا إجاني تب زنا أو إني كتلو كلوش أنا كم ما تاري ده بس أنا ما أنت ما أنت يا ما تاري ده أنا قلنا ده إيه ملاك موسيبا براجنا برو نكابي جاب ما توشي ورن دولا كيس تملو نايشم دولا مبن يبان خام بنگا دزا ايدي انا ايدنو اگر قدار ايدي او تابت كريد كاربون كيس وستنار دينا ترنا ايبان ايبان انو عمسا شبكا بن قبرو انو مقابو السلام يادر يبدو دي كمان بار منتو سي قبرو انناين تقل جوجو كيا نزرب ايه اصابت اسكري وطو ايه قادر احساتو بس بنتو يتشتر كان قد لا عمل يقول لك كان أقل من يوم جنز إيه جنز ما وراي كبر سو جام ما سيجا زميلا تلو هذا دستا دقيقة يوانا دقيقة سنة سكاري كفال شموت
أجل سنتنا يلبن دقن تسفى عايزو ألم بزو نقر تقيت سنتنا قرأني باجو جانا دين جانا مسكة في تاكشي ديكشي تنش ميدا بزو نقر يقرأ دقواتا ستو تاكشي جنبرا بزو سو منقر ما شاقر سو ايه موتا اندينو ايه موتا ستوتا يتقمت كبت الوامبر አሁን ያለው ያስተውራቸው ትሬንድ ውስጥ ይገባል ቀድሚያ ለነፍሰ ጡሮች ወይ አካላቸው የደከመ ወይ ለሽማን እውነት ነው የአስካትር ወንበር እየደከመ በጣም ከአንድ ልጅ ለደከመ ስንት ሰዓት ስጦታ ይሄ ነው ምጽዋት የሚጀምረው ከዚህ ነው ሰውን መርዳት ለሰው መኖር ከዚህ በላይ ምን አለ ውሃ እኮ የሚጠራው እንደራት ሲፈስ ነፍስም የምትጠራው ስትሰጥ ሰው ከን በመሰሰቡ ባለመስጠቱ ነፍሷ ትነሳ ደስታ ፍሰቱ ያለው በመስጠቱ እኔ የሰጠው ቀን ኖሮ ይሰጥ ህሊና ይርደስ ብሎ ተደማ ሳስጭ ለተባለው ዓላማ ለተባለው ችግር ወገኔ ዘመኔ ሳረና ገንዘቤ ይሻል አሳጠው ሰላም ይሁን መስጠት ካልፈቀደ እግዚአብሔር ለማኝ ያደርጋል ህይወት እንደሆነ ጽዋለች ትናንት ሀብታም ነበረ ዛሬ ለማኝ ነው። ትናንት ሰጪ ነበረ ዛሬ ለማኝ ነው። ትናንት የሚለምነው ዛሬ ሰጪ ነው። ህይወት ትቀያየራለች ባለችበት አፈር። ተራ በተራ ነች። ህይወት ተራ በተራ ነች። አንዱ ግቢ ነበረች ላይ እንትና ምንድን ያለች ደረስ ደቃ ያሉ ያልኩ ዛሬ ሶስት ቤት ከቤተ መንግስት ሲወጡ ከሰረገ ለሁሉ ሌባ ሌባ ሲሏቸው ምን አሉ? ምን እያለ ነው ህዝቡ ሌባ ሌባ መሪያድር ነው ንጉሱን ሰጣችሁበት ስትሄዱ ካሉ በኋላ እሳቸው ወጡ። ወዲያው ለቅሶ ነበረ በዛ ሰሞንና ይባላል ሙሾ ለቅሶ አጫልቃሾ አለማጆ አለመላዋይ ነጃን ወይ ግቢ አለበሽም ወይ ያለች ህዝቡ አስተካከለ። ነጃኖ ግብ የነበረችው መንግስቱ ግብ ይገባል። መንግስቱ ግብ የነበረችው ያውቃች እሺ ስለዚህ ምን ነሰረ ስለዚህ ዓለም ዋሽ ነው ትቀያየራለች ምንም ምንም ይበለገረ እጅ ላይ ያለው ያንተ አይደለም እጅ ላይ ያለው የማንክ ይብዛል። ስለዚህ ይሄ ሀብት ምጽዋት ማለት ለቤተ ክርስቲያን እንዴ ይሰጣል ለተራበ ይሰጣል ዑቀት ይሰጣል ለገዳማት ይሰጣል ጃንጥላ እጣን ዘቢብ ቋፍ ላጡ ይሰጣል ለተቸገረ ሰው ዑቀት ይሰጣል ሙያ ይሰጣል ለክምና ይበጣ ብዙ ነገር ይሰጣል። አንዱ ወላጅ ዛሬ የተጠራንበት ግን ቤተክርስቲያን ይሄ ያስፈልገኛልና ከናንተ ወጪ ሰው የለኝም ብላ ታሙቷ ራሱ ጠርታችሁ ይሄ ይዘን ደስ ብሎ እናንተ በሰማይ ቤት ላይ መጽሐፍ ሲራክ ምዕራፍ 3 በረዶ ፀሐይ እንደሚያቀል ምጽዋት የሰጠሰው አጥያቱ ይቀጣል። ክርስቶስ በማቴዎስ 6 ቁጥር 35 ላይ ሞኞች በምድር ብር ሲያጠራቅሙ ብልጦች ብልሆች ግን በሰማይ ቤት ያከማቻሉ። አከማቹ ብልና ዝገት በሚበላው ሌባም በሚሰርቀው በምድር ብራችሁን አታጠራቅሙ በሰማይ መዝገብ ይኖራችኋል። የሰማይ መዝገብ ለክርስቲያን ይከስቱ። ይሄን ሰማያዊ መዝገባችሁ የሂሳብ አካውንት በሰማይ ቤት ከፍታችኋል። የባንክ ሂሳብ ቁጥጥር ደብተር እሱ ውስጥ እንድታጠራቅሙ እግዚአብሔር ጠራችሁ። ትናንት አደርጋችኋል ዛሬም ማለት ጸጋን ይጨምራል ይበዛል። እግዚአብሔር በብዙ ነገር ይባርካል። ስለዚህ ቤተክርስቲያን ተጠራችሁ አድርጉ። ማቴዎስ 19 ቁጥር 20 አንድ ወጣት ቢሊየነር መጣ ክርስቶስ ጋር ጌታ ሆይ አለ ሳምጣቃልን ሐሳቤ የሰማዩን መንግስት ወርሳለሁ መውረስ ፈልጋለሁ በምድር አጣመኝ ጥሩ የሰማዩ እንዲሳካል ከፈለክ ያለህን ሀብት ስጥና ለዶይ ስትጥራይ ይቀርታ ህግጋቱን ፈጽማል ትዕዛዙን ፈጽማል ህግጋቱን ተጠብቃል የትኞቹ
አትለላ ተሰማት ተዋሽ ወዘተነስ ወይ ካንጂ ለዚህ ማለት ነው። ሌላ ምን ወለ ነገር አለ? መልካም ነው ስለ ክርስቶስ ጎዶሎውን ሞልቶ ሙሉ ቢያደርገው የጎደለውን ሞልቶ ቢመዝንለት አይ በኔ ሙላት ነው ተመዝኜ ሚዛን ደፋውት ብሎ አሰበ። እግዚአብሔር ሲመዝነን ጎዶሎውን ሞልቶ ነው፣ ሰው ሲመዝን ሙሉውን አምጥቶ ነው። እግዚአብሔር መዘነለት የሚጎለኝ አለ ሲለው አው ፍጹም ልትሆን ከፈለክ ያለ እጅትና ለልወይ ሰተተከተለ ለቤተ ክርስቲያን ለሚያስፈልገው ነገር ነገራ ያን ሁሉ አምጣት። ቅራሎ ፊቱ እንደስኩል ደብተር ተሸረሸረ። እያዘነ ወደ ቤቱ ምን አቀበተኝ ያጠየቁ እንደ ተመሰገንኩ ብቀርሎ ሄደ። ክርስቶስ ያንሰው አየው። ሀብታም ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ጉድሶ ይቀላላ። ግመል እናስተጋ ቅርሱ ነው። አንዳንድ ሰዎች ግመል የኮሚቴ ስራ ቤታል ሳይስማሙ ይሱም ታይሉ እንደ ጠቅሱ የተበላሽ ግመል በትንሿ በመርፌ ቀዳዳ ቢሶ ይቀላላ። ግመል በመርፌ ቀዳዳ አስቡ ቢሶ ይቀላል። ሀብታም ወደ ሰማይ ከሚገባ ይሄ የድሆች ጥቅስ ነው። ድሆች ተያዘን ገነት እንገባለን። ሀብታም አይዘን ከሚለው አይደለም። ድሃም ብትሆን ጆሮ እንደዛ ጠይቃለች። እየሰጠው ቢሰድብ ድሃ ያጸድቃል እንጂ አይጸድቅም። የትዕቢተኛ ድሃ ድሃዎች ትዕቢተኛ ሃይማኖት የሌለው አይጸድቅም። አላዛር ድሃ ስለሆነ አልጸደቀም። እምነቱን ያዳ ነው፣ ሃይማኖቱን ያዳ ነው። ነው ሀብታም ስለሆነ የተኮነ ነው። ስራውን በሀብቱ መልካም መስራት ይችል ነበር። ስለዚህ አብርሃም ሀብታም የበጎቹ ቁጥር እረኞቹን ያጣላ ሀብቱ ከእግዚአብሔርና ከእግዚአብሔር የሆነ ነገር ግን ጸደቀ። በገንዘቡ ሰው ካወቀ ይጸድቃል። ለነፍሳችሁ ይህን አድርጉ ስትባሉ ቅር የሚላችሁ ከሆነ መንግሥተ ሰማያት የመርፌ ቀዳዳ ትጠብቋችኋለች ለመግባት። ስለዚህ አድርጉ ስትባሉ አድርጉ። ምናልባት አንዳንዴ በሕይወታችን ጥሩ እያደረግ ጥሩ እየሰራ ለተባለው ዓላማ እንኳ ባይሆን ባይውጥ አንዳንዴ እንደ ባይውጥ እኛ ደግሞ ዋጋችን ነው። አንድ ገዳም ተቸግሯል። ይሄ ደርዶ ተብሎ አንድ ሰው 1000 ፓውንድ እሳት የሆነውን ያነስለት ገንዘብ ያን እግዚአብሔር አንድ የተረገመ ሰው ህይወቱን ሊያቀ ምላጭ እንደመላት ነው። እግዚአብሔር ብሎ ለእግዚአብሔር ብሎ አንስ የሰጠው መላት ያንም ቢበላ ለዛ ሰው እሳት ነው፣ ለአንተ ልጅ ነው። እግዚአብሔር ህይወትን ለሁላችን ይስጠን። እግዚአብሔር ዋጋውን ይክፈልልን። ስለዚህ የሚገባውን በሚገባው አድርጉ። ለዝማሬ ተመልሼ እመጣለሁ። ለጽድቅ ሥራ ተጠራን። እችን ሰንበት እንዲያሳለፍን የረዳን አምላካችን እግዚአብሔር የተመሰገነ ይሁን። በመዝሙር ያሰባችሁ ወይም ብዙ Thank you.
No,
I'm gonna make it.